የኬሚካል መሐንዲሱ ጸደቀ ሰለሞን ከሁለት አመታት በፊት በውቢቱ ሐዋሳ መንገዶች ላይ ወዲያ ወዲህ ሲልና የሥራ ማስታወቂያ ሰሌዳዎችን ሲያማትር መዋሉ የለት ተለት ተግባራቱ ነበሩ። ሲደክመው ደግሞ ገብቶ ፍራሹ ላይ ጋደም ይላል። ሥራ አጥነት በጣም ደስ የማይል ነገር ነው። በተለይ ደግሞ ተምሮ ግራጁዌት አድርጎ መቀመጥ በጣም ነው የሚደብረው። አሁን ግን ጸደቀ 14 ሰራተኞችን ቀጥሮ የሚያሰራ የስማርት ፈሳሽ ሳሙና ባለድርሻና ስራ አስኪያጅ ሆኗል። ግን ጸደቀ በሁለት አመታት አጭር ጊዜ ውስጥ እንዴት ነው እዚህ ደረጃ ላይ መድረስ የቻለው? አምስቶንን ነው የጀመርነው። የተቋቋመው እንደኛ እንደ ኢትዮጵያን አቆጣጠር 2014 ላይ ነው። ኬሚካል ኢንጂነሪንግ ግራጁዌት አድርገን ስራት በነበሩ ሰዎች አንድ ላይ በመሆን ተደራጅቶ ነው ይሄንን ማህበር የመሰረቱት። እንደጸደቀ ኤስኤንቪ የልማት ድርጅት ከማስተር ካርድ ፋውንዴሽን ጋር በመተባበር ወጣቶች ስራ ፈጠራ ዙሪያ ተግባራዊ ያደረገው ካለው የራይ ፕሮጀክት የተለያዩ ስልጠናዎችን አግኝተዋል። ላይፍ ኢን ዲ ቢዝነስ ስኪል ትሬኒንግ መጀመሪያ ወስደን ነው ሙሉ በሙሉ የገባ ነው። ትሬኒንጉ ላይ ይቻላል የሚለው መንፈስ፣ ሰው በራሱ ከጣረ የሚፈልግበት ቦታ ላይ መድረስ እንደሚችል እሱን በደንብ አስተምሮናል። ጀማሪ ማህበራት የሚያጋጥማቸውን የፋይናንስ ጥረት ለማገዝ የራይ ፕሮጀክት ከስልጠናዎቹ በተጨማሪ የስማርት ፈሳሽ ሳሙናን ለጋ ወገብ ለማጥናት ያስቻሉ የመሳሪያዎችና ቁሳቁስ ድጋፍ አድርጓል። ሴፍቲ ማቴሪያሎች፣ እነዚህ ሃንድ ሚክሰሮች፣ እነዚህ ስታርታፕ ሰፖርቶች አሁን ለምንሰራው ስራ ትልቅ ግብዓትና ቁሳቁሶችና ማቴሪያሎች ስለነበሩ በደንብ ጠቅሞናል። ጸደቀና ጓደኞቹ ከኦሞ ማይክሮፋይናንስ ያገኙት የ125000 ብር መነሻ ብድር እንደሚፈልጉት ሊብቃቃላቸው ስላልቻለ ዘዴ መቀየስ ነበረባቸው። ምን ፈልገውን ያክል የፓኬጂንግ ማቴሪያል መሙያ አቃዎችን መግዛት አንችልም፣ ምክንያቱም ውድ ስለሆኑ። ስለዚህ ምንድነው ያደረግነው? ምርቶቻችንን ብቻ ማምረት፣ ሰዎቹ ቃ ያመጣሉ፣ እኛ ደግሞ ምርት አለን። ስለዚህ በሰዎቹ ቃ ጨምረን ነበር ምንሰጠው። እንደነጸደቀላልና ገና ከመሬት ለሚነሳ ጀማሪ ምርቱን አውጥቶ መሸጡ ሌላው ታላቅ ዳገት ነው። እዚህም ጋር የራይ ፕሮጀክት ሁኔታዎችን አመቻችቶ መንገዱን መርቷቸዋል። ምሳሌ ባዛሮች ላይ ቻምበር ኦፍ ኮሜርስ ላይ አዲስ አበባ ዓለም አቀፍ ኤግዚቢሽን ባዛር ነውና እዛ ላይ ራሳችንን በደንብ ፕሮሞት አድርገናል፣ አስተዋውቀናል፣ ብሎም ሸጠናል። እዛ ጋር የሚመጡ ሰዎች ለኛ ሮ ማቴሪያል የሚያቀርቡ ሆኑ ራሳችን ሸጥን ሮ ማቴሪያሎችንም የምናገኝበትን ወይ ፈጠረልን ማለት ነው። የገበያ ትስስር ፈጠራው እነ ጸደቀ ተገቢውን ስልጠና እንዲያገኙ የተደረገበትን የዲጂታል ግብይትንም ያካተተ ነበር። ሌላኛው የኦንላይን ማርኬት የማርኬቲንግ ኬጂንጉ ኦንላይን ማርኬት ሸጋ ፕላትፎርም ላይ ራሳችን በደንብ ኢንሚኒየንስ አስተዋወቅን። ትዛዞች ይመጣሉ በዚህ በኦንላይን ማርኬት ፕላትፎርም ተጠቅሞ ሚደውሉልን አሉ። ስለዚህ የነበረን ሽያጭ ጨምሯል ማለት ነው፣ የነበረን እውቅና ከፍ ብሏል ማለት ነው። እነጸደቀ ከራሳቸውም በላይ እንደ ብሌን ክፍሌ ላሉ 14 ተጨማሪ ወጣቶችም የሥራ ዕድልን ፈጥረዋል። አሪፍ ለውጥ አምጥቻለሁ። ራሴን እንድችል አድርጎኛል፣ ለቤተሰብም እንድታርፍ አድርጎኛል። አሪፍ ነው። በርግጥም ጸደቀ ወላጆቹ ስሙን ሲያወጡለት በልባቸው የነበረውን ምኞትና ተስፋ ገና በሃያዎቹ አጋማሽ እድሜው ላይ የጸደቀ ተስፋ ሊያደርግላቸው በቅቷል። አጥረውናል የሚላቸው ግብዓቶች ሊሟሉ ቢችሉ ደግሞ ለሀገርና ለወገን የሚተርፍ ፍሬ ሊያፈራ እንደሚችል አያያዙ ያስታውቃል።
ኦንላይን ማርኬት ላይ ብዙ የሚደወሉ ትዛዞች አሉ። በጣም ብዙ እነዛ ትዛዞችን ግን ያደረግን አይደለም። ከአቅም ውስነት ከገንዘብ ውስነት እጥረት የተነሳ ነውና የማስፋፊያ ቦታ ጠይቀናል። እሱ ደግሞ ሲጨመር የፋይናንስ ድጋፉ ደግሞ ሲኖር የተሻለ ይሆናል።